እንደምን አላችሁ ተማሪዎች በዛሬው ክፍል ስለ እንቅስቃሴ አይነቶች ወይም ደግሞ ታይፕስ ኦፍ ሞሽን የሚለውን ሀሳብ የምናይበት ይሆናል ስለዚህ ስለ እንቅስቃሴ አይነቶች ማለት ምን ማለት ነው የእንቅስቃሴ አይነቶችስ የምንላቸው ምን አይነቶችን ነው የሚሉትን እናያለን ያ ማለት ማንኛውንም ስራ ለመስራት ወይም አንድ ጥናት ለማጥናት ነገሮችን በቡድን በቡድን ወይም ደግሞ ካታጎራይዝ በማድረግ ለማጥናት እንዲመች እነዚህ እንቅስቃሴዎች እንደዚህ እንደዚህ አይነት እንቅስቃሴ ናቸው እነዚህኞች ደግሞ በዚህኛው ይመደባሉ እነዚህኞች እንቅስቃሴ ደግሞ እዚኛው ጋር እንመድባቸዋለን እያል የምናይበት ክፍል ይሆናል ስለዚህ ከእንቅስቃሴ አይነቶች ውስጥ የመጀመሪያው የሚሆነው ሬክቲሊኒየር ሞሽን ወይም ደግሞ የቀጥታ መስመር እንቅስቃሴ የምንለው ይሆናል የቀጥታ መስመር እንቅስቃሴ የምንለው ምን አይነት እንቅስቃሴ ነው ቀጥ ባለ መስመር ላይ የሚንቀሳቀስ አካል ካለ ያ ማለት የሚሄድበት መንገድ ቀጥ ብሎ የሚሄድ ከሆነ መንገዱን ተከትሎ ቀጥ ባለመስመር የሚሄድ እንቅስቃሴ ካለን እሱን የቀጥታ መስመር እንቅስቃሴ ወይም ሬክቲሊኒየር ሞሽን እያል እንጠረዋለን ማለት ነው ስለዚህ ስትሬት ላይን ሞሽን ይልናል ስለዚህ የቀጥታ መስመር እንቅስቃሴ ነው እንቅስቃሴው ምን አይነት ነው የሚለውን እዚህ ጋር የተለያዩ ነገሮች አሉን ን በእነዚህ አንዳንድ ነገሮችን እናይና ምን አይነት ሁኔታ ላይ ያሉ እንቅስቃሴዎች ናቸው የሚለውን እነዚህ ቀጥታ ናቸው ቀጥታ አደሉም የሚሉትን በዛው እየለየን እናያለን ማለት ነው ስለዚህ ሬክቲ ማለት ቀጥ ያለ ማለት ነው ባጭሩ ሬክቲ ካለን ቀጥ ያለ ማለት ነው ሞሽን ካለን ቀጥ ባለ መስመር ላይ የሚንቀሳቀስ እንቅስቃሴ ማለት ነው አሁን የመጀመሪያዋን አረንጓዴዋን አካል እዚህ ጋር አሁን እሷን ማንቀሳቀስ ብንጀምር እንደምታያት ነው ቀጥ ብለው ወደታች ነው የሚወርደው አይደል በደም ቢዩት ስለዚህ ቀጥ እያለ ወደታች ነው የሚወርደው ስለዚህ ወደዛ ወደዚህ ኃይልም ቀጥ ባለ መስመር ነው መስመሮቹንም የተሰመሩ መስመሮች የሚሄዱበትንም መስመር ካያችሁት ቀጥ ያለ መስመር ነው ደግሞ ስትሬት ላይን የምንለው ላይን ማለት ነው ስለዚህ ይሄ አረንጓዴው ክፍል ምን ያደረገ ነው ማለት ነው ቀጥ ባለመስመር እየተንቀሳቀሰ ነው ማለት ነው አሁን ሁለተኛውን እኔ በቢጫ የተሰመረችዋን በተያት እንደምታያት ነው እቺ ቢጨዋ ክፍል ደግሞ ልክሷ ምንድነው ቀጥ ባለመስመር ነው የምትሄዱ አይደለ ስትሬት ላይን ነው ነገር ግን አቅጣጫውን ካያችሁት አንደኛው ወደ ነው የሚሄደው አንዱ ወደ ጎን የሚሄድ ይችላል ከግራ ወደ ደቀ ሊሆን ይችላል ወደ ግራ ሊሄድ ይችላል አንደኛው ደግሞ በዲያጎናል በኩል ሊሄድ ይችላል በየትኛውም አቅጣጫ ሊሄድ ይችላል ነገር ግን የሚሄድበትን መስመር አይስትም የሚሄድበት መስመር ሁል ጊዜም ቢሆን ምንድነው ማለት ነው ቀጥ ያለ መስመር ነው በጀመረበት መስመር ቀጥ ብሎ ነው የሚጨርሰው ማለት ነው ስለዚህ ያ ከሆነ የቀጥታ መስመር እንቅስቃሴ እያል እንጠረዋለን ማለት ነው ስለዚህ የመጀመሪያው ሬክቲሊኒየር ሞሽን ወይም የቀጥታ መስመር እንቅስቃሴ የምንለው ይህንን አይነት እንቅስቃሴ ሲኖረው ነው ሌላኛው ለምሳሌ ቀዩን ሲሊንደር ብታዩት እዚጋ ቀዩን አካል ብታዩት ነው እያደረገ ቀዩንም አካል ብታዩት ቀጥ ብሎ ምንድን ነው የሚሄደው ከቀኝ ወደ ግራ ነው ይሄደ ያለው ለምታዩት ነው ከቀኝ ወደ ግራ ቀጥ ብሎ ነው የሚሄደው ስለዚህ እዚህ ያየናቸው ሶስት እንቅስቃሴዎች ምንድናቸው ማለት ነው ሶስት እንቅስቃሴዎች የቀጥታ መስመር እንቅስቃሴዎች ናቸው ምክንያቱም መስመራቸውን ሳይቀይሩ ቀጥ ባለ መስመር ላይ እየተንቀሳቀሱ ስለሆነ የቀጥታ መስመር እንቅስቃሴ እንላቸዋለን ማለት ነው ሌላኛው ደግሞ ይችኛዋን ክቧን እኔ? ክቧን ካያችሁት አሁን እንዴት ነው እየተንቀሳቀሰች ያለችው ቀጥ ባለመስመር ነው እየተንቀሳቀሰች ያለችው አይደለም አይደለ በደም ተመረከቷል ስለዚህ እሷ አንዴ ወደ ላይ አንዴ ወደ ታች ተወጣለች እንደ ወደ ጎንም ትሄዳለች ወደ ወደ ግራም ትላለች። ስለዚህ ይሄ እንደዚህ አይነት እንቅስቃሴ ከሆነ ምን አይነት እንቅስቃሴ አይደለም ማለት ነው የቀጥታ ቀጥታ መስመር እንቅስቃሴ አይደለም ምክንያቱም የሚሄድበትን መስመር ካያችሁት አቅጣጫ ይቀያይራል ቀጥ ብሎ እየተንቀሳቀስ አይደለም ማለት ነው ስለዚህ ሬክቲሊኒየር ሞሽን የምንለው ውስጥ አንመድበውም ይሄንን ማለት ነው። የመጀመሪያዎቹን ሶስቱን ግን ሬክቲሊኒየር ሞሽን የምንላቸው ውስጥ እንከታታቸዋለን ወይም ዘውስ ይገባሉ። ስለዚህ ከጣ መስመር እንቅስቃሴዎች ናቸው እንላለን ማለት ነው። ወደ ሁለተኛው እንቅስቃሴ እንይ ስለዚህ ሁለተኛው እንቅስቃሴ አይነት ደግሞ ምን እንላለን? ካርቪሊኒየር ሞሽን ወይም ደግሞ የጥምዝ መስመር እንቅስቃሴ እንላለን። ካርቪሊኒየር ማለት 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 ነው? ለምሳሌ አንድ ቦታ ላይ መንገድ ስለታያ ይሄ መንገድ ካርቭ ነው ልባል ይችላል አይደል? የሆነ መንገድ ማለት ነው? የሆነ እንደ ክብ አይነት ነገር የሆነ ወይም ደግሞ ቀጥ ያለ መስመር ያልሆነ የራሱ የሆነ ሼፑ ከተለመደው ቀጥታ መስመር ወጣ ያለ ሼፕ ያለው ነገር ሲኖር ከርቭ ነገር ወይም ጥምዝ የሆነ ነገር ሲኖር እሱን ከርቭ ሊኒየር ሞሽን እንለዋለን ስለዚህ በዛ ከርቭ ላይ የሚንቀሳቀስ አካል ማለት ነው ለምሳሌ እዚ ሰማያዊ የሆነችዋን ቦል ብታዩት መጀመሪያ ላይ ምንድን ነው እያደረገች ያለችው ክብ በሆነ መስመር ልታያት አለች አደለ ክብ በሆነ እንቅስቃሴ ተንቀሳቀሰች ያለችው ስለዚህ ቀጥ ያለ መስመር አይደለም የምትከተለው የምትከተለው ምን አይነት እንቅስቃሴ ነው ክብ ነው በዚህ ኬዝ ክብ ብቻ ላይሆን ይችላል ከርቪልኔር ሞሽን የምንለው ክብ ብቻ ላይሆን ይችላል ዋናው ከስትሬት ላይን ላይ የት ያለ ሆኖ እንደ የተለያዩ ክቦች ለምሳሌ አንድ ላይ ኮምባይን የሆኑበት ወይም አንድ ላይ ተቀላቅለው የተፈጠሩት አይነት መንገድ ሊሆን ይችላል ለምሳሌ መንገድ ካያችሁ ብዙ ጊዜ ጠመዝማዛ መንገድ ሊሆን ይችላል በዛ ጠመዝማዛ መንገድ የሚንቀሳቀስ አካል ካለ የከርቪሊኒየር ሞሽንን እየፈጠረ ነው ማለት ነው ስለዚህ ያንን እንቅስቃሴ ከቢሊኒየር ሞሽን ወይም የጥምዝ መስመር እንቅስቃሴ የሚለው ውስጥ እናስገባዋለን ማለት ነው ሁለተኛዋንም እኒ ልክ እዚህ ጋር ብታያት ይችን ነገር ልክ ስትወር ከዚህ ለምሳሌ ሆሪዞንታሊ አንድ ኳስ ላይ ሆናቸው ለምሳችን እንደ ኳስ ብትወስዷት ከተነሳችበት ቦታ እንደምትትን ወደ ጎን ብትወረውሩት ኳሱ ወደ ታች እንደዚህ ይወርዳል አይደል የተወሰነ ወደ ጎን ከሄደ በኋላ ወደ መሬት ነው የሚወርድ ስለዚህ ይሄ የሚፈጥረው እንቅስቃሴ በራሱ ምንድን ነው ማለት ነው ከቪሊኒየር ሞሽን ነው እዚህ ጋር የተሰመሩ መስመሮችን በደንብ ካያችኋቸው ይሄ መስመር እነዛ ነገሮች ለማንቀሳቀስ የተፈጠረ ሳይሆን በየት በኩል እንደሚሄዱ ለማሳየት የመጣ መስመር ነው እሺ ለምሳሌ አንድ እንኳስ ብትወረውሩት ወደ ጎን ወረውሩት ለምሳሌ አንድ ይዛችሁ ወደ ጎን ከወረውራችሁ ከዛ ወደ ምን ወደ መሬት ያርፋል በኋላ ላይ አይደለም። ስለዚሁ ልክ ወደ መሬት እየወረደ በሚሄድበት ሰዓት ሊፈጥር የሚችለው እንቅስቃሴ በዚህ አይነት መልኩ ነው የሚሆነው ስለዚህ እንደዚህ አይነቶች እንቅስቃሴ ምንላቸዋል ማለት ነው ካርቪሊኒየር ሞሽን ወይም ደግሞ የጥምዝ መስመር እንቅስቃሴ ላይ ናቸው እንላለን ማለት ነው አሁን ሶስተኛውን የሶስተኛው እንቅስቃሴ ደግሞ ምን ይባላል ማለት ነው ሮተሪ ሞሽን ወይም ደግሞ ክባዊ እንቅስቃሴ ልንለው እንችላለን የክብ እንቅስቃሴ ብለን ልንጠራው እንችላለን ሮተሪ ሞሽን ከሆነ ምን ይለናል ስ ሞሽን አባውት አን አክሲስ ይለናል ስለዚህ አክሲስ የሚባል ነገር አለ የራሱ የሆነ አክሲስ ወይም መሽከርከሪያ ቦታ ወይም መሽከርከሪያ ነጥብ ያለው እንቅስቃሴ ሲፈጠር እሱን ሮተሪ ሞሽን እያን እንጠራዋለን ማለት ነው ለምሳሌ እኔ ዚጋ አሁን ሁለት ነገር ይታይናል አሁን ሁለቱን ነገሮች ብታያቸው ሁለቱንም እንቅስቃሴ ላይ ፈጠር ናቸው ስለዚህ ሁለተኛው እንደምታዩት ለምሳሌ መኪና ጎማ ሊሆን ይችላል ወይ ባይስክል ጎማ ሊሆን ይችላል ሁለተኛው የመጀመሪያው ደግሞ የዚህን አይነት ስፑንም ሊሆን ይችላል አው ኒ ነገር ሊሆን ይችላል ዋናው ነገር እዚ ጋ እንድታዩልኝ የምንፈልገው ነገር ይሄ አካል አሁን ለምሳ የመጀመሪያውን ክፍል ብትወስዱት ምን ላይ ነው የተሽከረከረ ያለው ይታያቸኋለ የሚሽከረከርበት አክሲስ አለው አክሲሶ የትኛዋ ነች በቀይ ክብ የተሰመረችው ቦታ የሚሽከረከርበት አክሲስ ነው ማለት ነው ለምሳሌ እናንተ ጣታችሁ ውስጥ የሆነን ነገር አስገብታችሁ ብታሽከረክሩት ጣታችሁን እንደ አክሲስ ልንቆጥረው እንችላለን ስለዚህ በጣታችሁ ዙሪያ የሆነ ነገር እየተሽከረከረ ነው ማለት ነው ለምሳሌ ቁልፍ ሊሆን ይችላል የሆነ ነገር ሊሆን ይችላል ስታንቀሳቀሱት በዛ ዙሪያ የሚንቀሳቀስ ማንኛውም ነገር ክባዊ ወይም ደግሞ ሮተሪ ሞሽን ክሬት አርጓል ወይም ፈጥሯል እንለው እንችላለን ማለት ነው ሁለተኛውን ደግሞ ብታዩት የመኪና ጎማ ነው ወይም ማንኛውም የባይስክል ጎማ ሊሆን ይችላል አሁን ይህንን የባይስክል ጎማ ብታዩት የባይስክል ጎማ ከምኑ አንጻር እየተሽከረከረ ያለው አክሲሱ አክሲሱ የትኛው ቦታ ላይ ነው ያለ አክሲሱ መሀል ላይ ያለችው ቀይ ነገር የተሰመረቸው ችኛዋ ቦታ ማለት አክሲሱ ስለዚህ በዛ አክሲስ ዙሪያ ጎማው እየተሽከረከረ ነው ማለት ነው ስለዚህ ክባዊ እንቅስቃሴ ወይም ሮተሪ ሞሽን ለማለት አንድ እንቅስቃሴ የሚሽከረከርበት ምን ያስፈልገዋል ማለት ነው አክሲስ ስለዚህ በዛ አክሲስ ላይ የሚሽከረከር ወይም በዛ አክሲስ ላይ የሚዞር ከሆነ ያንን ነገር ምን ብለን እንጠረዋለን ማለት ነው ሮተሪ ሞሽን ብለን እንጠረዋለን ማለት ነው በደንብ ብያቸው ሁሉንም ስለዚህ ይመስላል አሁን ወደ ቀጣዩ ክፍል ደግሞ እኒድ ወደ አራተኛው የእንቅስቃሴ አይነት እናያቸዋለን ማለት ነው አራተኛው የእንቅስቃሴ አይነት ምንድን ነው የሚለን ቫይብራቶሪ ሞሽን ወይም ደግሞ የመንቀጥቀጠ እንቅስቃሴ የመንቀጥቀጥ እንቅስቃሴ የምንለው የሞሽን አይነት ምን አይነት ሞሽን ነው አሁን ጋር ካያች ስ a to and from or back and forth or አሁን እዚህ ጋር ከሆነ ቦታ ወደሆነ ቦታ የሚንቀሳቀስ ወይም ደግሞ ወደፊትና ወደኋላ ወደ ኋላ የሚል ወይም ደግሞ ወደ ላይና ወደ ታች የሚንቀሳቀስ ያ ማለት እንቅስቃሴዎቹ ቀጣይነት መኖር መቻል አለባቸው ወደ ላይ ወደ ታች ወደ ታች መቆየት መቻል አለበት ማለት ነው እንደዚህ አይነት እንቅስቃሴ የሚፈጥርልን ከሆነ ምን አይነት እንቅስቃሴ ነው እንሏለን ማለት ነው ቫይብራቶሪ ሞሽን ወይም ደግሞ የመንቀጥቀጥ እንቅስቃሴ ነው ብለን ልንጠራው እንችላለን ማለት ነው አሁን እዚህ ጋር እኒ ከዚህ በፊት ለምሳሌ የፔንዱለም ሰዓት አይታችሁ ታውቃላችሁ የፔንዱለም ሰዓት ለምሳሌ የፔንዱለም ሰዓት ልክ እንደዚህ አይነት ነገር ነው ልክ የፔንዱለም ሰዓት ቆጣሪውን ካያችሁት በእንደዚህ አይነት ሁኔታ ይወዛወዛል ስለዚህ በአጭሩ ቫይብራቶሪ ሞሽን የመወዛወዝም እንቅስቃሴ ነው ልንለው እንችላለን ማለት ነው በዚሁ ስለዚህ የመንቀጥቀጥ እንቅስቃሴ ነው ልክ እዚህ ጋር እንደምታዩት ነው ምን ያረጋ ማለት ነው ወደዛ ነው ወደዚህ ይላል ማለት ነው ስለዚህ ባክ ን ፎር ኦር ደሞ ቶ አይነት እንቅስቃሴ ይፈጥራል ማለት ነው ስለዚ እንደዚህ አይነት እንቅስቃሴ ከሆነ ቫይብራቶሪ ሞሽን ነው ወደዚ ወደዚህ እያለ የሚንቀሳቀስ ነው እንቅስቃሴው ቀጣይነት አለው ወደ አንደኛው በኩል ብቻ ሄዱ አላቆምም ይሄዳል ይመለሳል ይሄዳል ይመለሳል ይሄዳል ይመለሳል ልክ እንደምታዩት ነው ስለዚህ የዚህ አይነት እንቅስቃሴ ከሆነ ቫይብራቶሪ ሞሽን ውስጥ እንከተዋለን ወይም እንመድበዋለን ማለት ነው ሌላኛው የእንቅስቃሴ አይነት ደግሞ እዚህ ቫይብራቶሪ ሞሽን ውስጥ ያለው ለምሳሌ በስፕሪንግ ከስፕሪንግ ጋር ለምሳሌ የተገናኘ ማንኛውንም ነገር ወስዳችሁ በስፕሪንግ ወደ ስፕሪንጉ ወደፊት ነው ወደኋላ የሚያደርገው አይነት እንቅስቃሴ ካሉ ይሄኛው ምንድነው ማለት ነው ቫይብራቶሪ ሞሽን ነው እዚጋ በደንብ ብያቸው ሁለቱም ከላይም ከታችም ስፕሪንግ አለን አሁን የመጀመሪያው ስፕሪንግ ክቡን ነገር ፕረስ እያደረገ ይገፋዋል ከዚህ ይመልሰዋል ይገፋዋል ይመልሰዋል ያ ማለት ምንድነው ማለት ነው ወደ ባክ ኤንድ ፎር ባክ ኤንድ ፎር ወደፊት ነው ወደኋላ ወደፊት ወደ ኋላ እያደረገ ነው ማለት ነው የታችኛውንም ስፕሪንግ ብታዩት በሁለት ስፕሪንጎች የተያዙ ብሎክስ አሉ ስለዚህ እነዚህ ነገሮች አሁን የሰማያዊ ከፊት አለን መሃል ላይ ወደ አረንጓዴ አይነት ነገር አለ መጨረሻ ወደ ቀይ አይነት ብሎክ አለን ስለዚህ መሀል ላይ ያሉት ሁለቱን ለምሳሌ ወደፊት ሰማያዊንና አረንጓዴውን ብሎክ ብታያቸው እንደምታያቸው ነው ስለዚህ ስፕሪንጉ ወደፊት ነው ወደኋላ ያደርጋቸዋል ወይም ደግሞ እንቅስቃሴያቸው ምን ያደርጉ ማለት ነው ኮንቲኒስ ወደ ልና ወደ ታች ወይም ደግሞ ወደ ጎንና ወደ ጎን ከአንድ ቦታ ወደ ሌላ ቦታ እያመላለሰ የሚሄድ አይነት እንቅስቃሴ የሚፈጥርልን ከሆነ ቫይብራቶሪ ሞሽን ውስጥ እንመድባቸዋለን ማለት ነው ስለዚህ እስካሁን አራት አይነት እንቅስቃሴዎችን አይተናል ስለዚህ ተማሪዎች አሁን እናንተም በአካባቢያችሁ ያሉ እንቅስቃሴዎችን ተመልክታችሁ ቢያንስ አስር የሚሆኑ እንቅስቃሴዎችን አውጡና እነዚን እንቅስቃሴዎች ውስጥ ከነዚህ ከአራቱ ምድብ የትኛው ምድብ ውስጥ ልናስገባቸው እንደምንችሉ በደንብ አጥኗቸው በደንብ እያቸው እዛ ምድብ ውስጥ አስገቡና ለእንቅስቃሴ አይነቶች ያላችሁን የመረዳት አቅም እንድታጎለብቱ ከወዲሁ አሳስባለሁ ስለዚህ ለዛሬው የነበረን ነገር እዚጋ ይበቃናል በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ